ግቤ ያለው ስጨርስ ገባል ኩቻ መጣ ወይ ወይ መጣው መጣው ምን ለሚረፍደው በእናት ነው ይሄ ደሞ መጥቶ እንትን ይያለኝ ነው ትምህርት ነው ነው በእናት ይቅርታ የውነት እሱን እየጠበቅኩ ነው እሺ ልጁ ማለት ይችላል ይሄድ ምን ይሆንሽ ነው ማለት እንዴ እሺ ይዛችሁ እየቀለዱ ነው እየቀለዳችሁ ነው እንዴ ምንድነው እየቀለዳችሁ የምትለው በቃ እኔ እንዳቆንኩኝ ታቀላ አሁን አጋጣሚ ቦታ አግኝቶልኛል አንተ ምን እየከለከለሽ ዋለ አንተ ልጅ ምን ይሆንክ ነው አሁን በትማር ምን ችግር አለው እንዴ ነው ምን ነው ምን ሆንኩኝ በጣም እኮ ነው የምታምሪው ዩኒፎርም ነው የለበስኩት አይደል እንዴ ታምሪያለሽ እና ታዲያ ይመርብኛ እምቢ ሌላ ሰው እንዲያይብኝ አልፈልግም እንዴ ነው እኔ ቤት ውስጥ ተጎልቼ እንደሆነ ነው የምትፈልገው እንደዛ አላልኩሽም እንደዛ እያልክ እኮ ነው ያለኸው ኖ እሺ የማታ ተማሪ ለምንድን ነው የምትማረው እንዴ እኔ በቀን ተምሬ መመረቅ የለብኝም እስክሪብቶሽን አምጥቼልሻለሁ ዞር በል በእናትህ እሺ ተረጋጊ እና አውራበት ዞር በል በቃ እኔ መማር አለብኝ መማር አለብኝ እንዴ አንተ ባባ የት እንዲደርስልህ ነው የምታስተምረው እሱ እኮ ገና ልጅ እኮ ነው እንዴ መቼም ሲያድግ መማሩ ይቀራል እኛ እኮ አሁን አብቅተናል ስራ ሰርተን ልጃችን ይወጣል እሺ ለትምህርት ልንገረው አይደለም ቆይ ማር ያስከብራል አገረን ያኮራል እውቀትን እንዴ እንደስከስ እንማራው ነው ሰላም እንዴት ናችሁ ውድ ቤተሰቦቻችን አማን ናችሁ ደህና ናችሁ ወይኛለን እግዚአብሔር ይመስገን ዛሬ ደግሞ ያው እንደምትመለከቱኝ ተማሪ መስዬ ወጥቻለሁ መስዬ አይደለም ተማሪ ነኝ እንደኛ ተማሪ መስላ ወብረስ ለምን ደመስለም ትለው እንደዚህ ዩኒፎርም አሰፍቼ ይሄ ሁሉ ደብተር ገዝቼ አሰበከዋል እንዴ ቤተሰብ አልበለጥኩትም ዩኒፎርም በጣም የሚያምርብኝ ነው ያምርብሻል የውነታ አላወልቀው ምራስ እነጥሩ ጋር ደግሞ ሌላ ታሪክ ያምርብኝ ድገሚ በቃ ትምርቱን ድገሚ እንደገና ድገሚው ዜሮ ካንዲያ ክፍል ይቻላል ስባት ጂጂ ጂጂ አሏል እና አንቺን ይያያን እኛ የሳቀን እስቲ ትንሽ አራሱ እንደዛማ ከመሆን እግዚአብሔር ይሰውራል ለማንኛውም ውድ ቤተሰቦቻችን ዛሬ እንግዲህ በአዲስ ሀሳብ ወደ እናንተ መጥተናል ተማሪዎች ነን እንግዲህ ታሪኬን ልንገራችሁ እንግዲህ ተማሪ በነበርኩበት ሰዓት ከ12 ነው አቋርጬ ወደ አረብ ሀገር ሄድኩትና ይሄን ነገር ደግሞ ናሂም ያቃል ሶ አሁን ወልጃለሁ ባለትዳር ነኝ የልጅናስ ነኝና ብዙን ጊዜ ኢትዮጵያ ውስጥ አሁን እንደውም ትንሽ ተለምዷል መሰለኝ አንድ ሴት ልጅ ከወለደች ካገባች በኋላ ትምርት ምናምን ስራ ራሱ አይፈቀድም ድሮ ማለት ነው አሁን ነው አሁን ለቆ ብዙ ተቀለሽ አሁን እናቶች አሉ 6 ያ 5 ያ ክፍል ምናምን ይማሩና ይወለድ በጣም ጀግራ ናቸው በጣም ማለት ነው እና አንዳንድ ባሎች አይደግፉም አንድ ሴት ልጅ ከወለደች በኋላ ትምርት እንድትማር ወጣ እንድትሰራ ምናምን አይፈቅዱም ፍቃደኛ አይሆንም አርፈሽ ልጅሽን አሳድጊ አይነት ንግግር ነው የሚናገሩትና እኔ ያቆምኩትን ትምርት መቀጠል ፈልጋለሁ እነስ ለመናገር ሶ 2017ን እና ኩቻ ትምርት ቤት ተመዝግብ ያለው በጣም ደስ ብሎኛል ይሄን ነገር ግን ለናህ ያነገርኩ ዌልካም እንኳን ወደ ታስጠናኛለህ ኦኬ ለካ እኩል ነን ታስጠናኛለህ ኩሩኩ ነው አይገር እንደውም አስጠናሃለሁ 11 ብትሆኝ እኔ አይደለሁ እንደ ማስጠናው ጎበዝ ተማሪው አይደለም ታው እንጂ የኔን አይተሃል የኔን አይተሃል አሁን ላይ ሌላ ነው አውብ የድሮውና አሁን ላይ ተመሳሳይ ነው አሁን እንደውም ሰነፉ ነሃል ሶ እኔ ነኝ ማስጠናና ውድ ቤተሰቦቻችን ትምህርት ቤት መመዝገቤን ለናህ ያልነገርኩትም አሁን ግን ያው እንደምትመለከቱት መጻፎችም ደብተር ዩኒፎርም ሁሉንም አሟልተናል ከኩቻ ጋራ ውሏችን እንግዲህ ከኩቻ ጋር ነው የሚሆነው ማለት ነው ትምህርት ቤት ከትምህርት ቤት ቤት ከኩቻ ጋር ምን መላለሰው በጣም ደስ ብሎኛል ስላችሁ የእውነት እንዳይመስላችሁ መስራቸው ነበር ተመለሰ ተመለሰ የእውነት በማር በጣም ደስ ይለኛል ግን ደሞ አሁን ላይ ስራ ላይ ነው መሰለኝ ትኩረቴ ፍላጎት አለኝ ግን ደሞ እስቲ ሞክራለሁ ለማንኛውም ግን ይሄንን ሐሳብ ያመጣሁት ምንድነው ብትማሪ ሞር አሪፍ ነው የእውነት ላርገው እንዴ ብትማሪ ደስ ይለኛል የምር አመቱም ገና ስለሆነ መመዝገብ ይችላል አዎ
በቃ ሞክራለሁ። የሆነ ሲሆን ደሞ በቃ ግቢ ውስጥ ምናምን ነው ቪዲዮ መሰራላችሁ ማለት ነው ከመምራኖች ጋር እና ስታረፍጂ እጂ ምንት ነው ግን የምትመጡት አሁን ድሮ እጅ ዘርግተን ነው እጅ ዘርግተን የውሃ ጎማ አለና በሱ ሸጥ ነው አሁንማ በቃ እንዴት እንደሚያምር መግባት ነው ሲመቱ መግባት እየተመታችሁ ተገባላችሁ ታድላችኋል እኛ በር ላይ ቆመን አይስኩል ይያለን ያቻ በብዛት እጂ አይስኩል ይያለን እንትን የኡነት ማለት ነው መምራችን ሳይንስ መምራችን ምን እንደሚያረክ ታቃላችሁ አሸዋ አለና እዛ ላይ ነው የሚያንበረክከን አንድ ፔሪስ ከመልቅ ድረስ እዛ ላይ እንበረከካለን አዎ ከዛም በሁለተኛው ነው መንገባው ማለት ነውና በጣም ደስ የሚል ተውስት አለ እንደውም በእናንተ ዘመን ነው ባለ መማሪ አመሰግናለሁ ለምን እኛ እንኳን እንሻላለን አሁን ምቱ እንኳን ቀንሶልን መምራኖች መስሙ ከሆነ ዳግም ስታገኙ እኔ እንግዲህ አርፋጅ ስላልሆንኩ አርፋጅ አይደለም አርፋጅ አይደለም ከቤትም ሲወጣ አንደኛ ነው ከትምርት ቤት ሲወጣም አንደኛ ነው አዎ እና ምንድነው አይደለም እንደው ቤት እንጂ ታይ ታይ ለማን ይወድ ቤት ሰውታት ይሄን ሐሳብ ይዘን የመጣ ነው እንግዲህ ና ይሄን ፍራንክ ልናረግ ነው ትምርት ቤት ተመዝግበ ለዩኒፎርሙ ሁሉ ነገር አዘጋጅቻለሁ ሶ ግማሽ ቀን ሳትወድ በግድ ባባን ቤት ትይዛለ እኔ ደግሞ ትምርት ቤት ውዬ እመጣለሁኝ ብይ ነው የምነግረው ግን ፍቃደኛ የሚሆን ይመስላል እኔ አላቅም ግን አይመስለኝም የሆነቱም ቤት ልጅ አለ እና እንግዲህ ባባ እኛ ጋር መሆን ይችላል ማዘርጋ ግን አንድ እስከ 6 እስከ 9 ሰዓት ምናምን ስትቆይ ይከብዳል አዎ በጣም ጡት አልተወም በብዛት ባባ እኔ ጋር ነው የሚውለው ማለት በብዛት ስላችሁ ምግብ በሚፈልግ ሰዓት ምን በሚፈልግ የሆነ በቃ የሆነ ነገር ከፈለገ እማዬ ነው ወደኔ ነው የሚመጣውና ለዛ ነው ምን ነገር የሚችለው አይመስለኝም እና ያ ነገር ሊያሳስበው ይችላል በያስባለው ግን ለማንኛውም ውድ ቤተሰቦቻችን ካሜራችን እንደብቀን ኩቻ አንተ ከውጪ ነው የምትመጣው ከውጪ መጣ ሰዓት እኮ ደርሷል አትውጪም እንደምናም ብለ መጣ አንኳክተ ነው እሺ ወደ ቪዲዮ የምትገባው ወልተ ነው እናሱ እየተከራከረን ባለ አው እየተከራከረን ይያለ አንተ በራ አንኳክተ ምናምን አረ ወብዬ ወጪ አንቺ ድሮ ትምርት ቤት ሰዓት ረሳሽ እንዴ ምናምን ሰዓቱን ነግሬሻል ነበር አትወጪም ለሄድ ነው ምናምን ትለኛለህ ማለት ከዛን እንደዛ ብሎኝ በቃ እኔ መሄድ አለብኝ ኩቻ መማር አለባት ብለ ድርቅ ትላለህ እሱ ከከለከለኝ ማለት ነው እንደዛ ነው ምናረጋው ኡፍ እና ውድ ቤተሰቦቻችን ስታዩኝ ግን እንዴት ነኝ ድሮ እንደዚህ ቆይ እንኳን ያዝስኪ እስቲ ትምርት ቤት ስቴጅ እንዴ ነው ስለ ያረኩት እንግዲህ ቶፕቴን ውስጥ ስላለው ነው እሺ እስቲ ደብተራ ያያዝሽ እስቲ አው እሺ እንደዚህ ነው አው እኔ እንዲህ ነው መስደው እሺ እኔ እንደዚህ ሊያዝ እሺ ድሮ እንደዚህ ነው የሚይዘው አው እሺ በብዛት እንደዛ ነው እሺ ተማሪዎች መራማሪዎች ነው የሚባለው ተማሪዎች ተመራማሪዎች አንተም ተማራለህ ከዛ ፀሐይ ሲመጣ እንደሞ አየር ላይ ነው እንዴ አየር ላይ አስቀምጪና ኦ ዳክሞን ሲገበን ይሄ ያው ላይ ተስተውስታላችሁ በቃ ጃኬታችሁ ሁሉ መሸከም አንችልም የኡነት ማለት ነው የደክሞን ወይ ሩቦን ጻሄ ምናምን ሲመጣን ማለት ነውና ይሄን ጊዜ በጣም ነው ማስተውሰው የኡነት በጣም ሚናፍቅ ጊዜ ነው ምን አለበት ልጅነት ወደ ኋላ ተመልሶ እንደገና አንደዲስ ይሁንማር የሚያሰኝ ነው ደስ ይላል የትምህርት ቤት ላይፍና ለማንኛውም ብዙ ለፈለፍኩ ብዙ አወራው አሁን ካሜራችን እንደብቀን አሽቲ ካሜራውን ይዘት ደበቅልንና ማለት ነው ናይ ሲመጣ እኛ ወደ ትምህርት ቤት ለመሄድ እንወጣለን ናይ የሚለው ነገር በነገራችን ላይ ግን ያላወራሽ ነገር አለ 200 ሺህ ልገቡ ነው አዎ ብዙ ነው ብዙ ነው አረ እንደውም በጣም ትንሽ ብዙ ነው እንደላል ምን ያህል ጊዜ ነው ያቆየው 4000 ነው አይቀራችሁ 4000 ሰብስክራይበር ቢትሰብ 200 ሺህ እስቲ ይግቡ እነዚህ እንቆ እላቸዋለሁ ግን አያረጉም ከሚገርም በዚህ ቪዲዮ ልንገባም እንችላለን ማን ያውቃል አይታወቅም ሰብስክራይበር አድርጓቸው እነዚህ ፍቅር የሆኑ ቤተሰብ ፍቅር የሆኑ ካፕሎችን ሰብስክራይበር አድርጓቸው እና ቤተሰብ ሰብስክራይብ አድርጉ እንዲሁም ደግሞ ይሄንን ቪዲዮ ከወደዳችሁት የድሮ ትውስታችሁን ካስታወሳችሁ አይዲያው ከተስማማችሁ እንደገና ደግሞ ልንሰጥ ልንገልጽ የፈለግነው ትምህርት ከገባችሁ ይሄንን ቪዲዮ 10000 ላይክ ይገባል አድርጉ በጣም እንወዳችኋለን እናከብራችኋለን
አሁን ወደ ትምህርት ቤታችን እንሂድ። አሹ እስከዛ ካሜራ ይደብቅ። ሌትስ ጎ። ቶ ቶ እንደዚህ ቶ ግራናይተር ወደፊት ሂድ። ሰልፍ አለ እንዴ ትምህርት ቤት? አሁን እጅሽ እንዲህ አድርጊ። ሰልፍ አለ አለ እንዲህ ነው። አሁን እንዲህ እጅሽ እንዲህ አድርጊ። يا زي ሙሉ ለሙሉ ከታየው አለቀልክ ከታየው ማለት ነው። ለማንኛውም አሹ ምርጥ ካሜራማናችን ሆኗል። ይመቸክ በቃ ይመቸክ። እሺ ለማንኛውም ወደ ቤተሰቦቻችን እንግዲህ ናሂን እየጠበቅኩ ነው። ግን ናሂ ሲያንኳኳ ምንድነው የምለው? ኩቻ መጣክ እንዴ? ሳደረሰ ምናምን ነገር ነው የምለው ማለት ነው። አውቄ ኩቻን እንደምጠብቅ አድርጌ ነው የማወራው ማለት ነው። እና ናሂን እንጠብቃለን ወደ ቤተሰቦቻችን። ወቅ የእውነት ግን ትምህርት ቤት ቤት በጣም ደስ ይለኛል። በቃ ሞራሌ መጥቷል። እመዘገባለሁ የእውነት ማለት ነው። እንድመዘገብ እንድማር እና ተመርቄ ማየት የምትፈልጉ ቤተሰቦች ካላችሁ ይህን ቪዲዮ 10,000 ላይክ አስገቡ። እንዲሁም ደግሞ ወደ 200,000 ጉዞ እያደረግን ነው። ስለዚህ 4,000 ሰብስክራይብ ነው የቀረን እና ሰብስክራይብ አድርጉ። እሺ ኩቻ መጣክ? ሰዓት ደረሰ እንዴ? ኦ አንተ ነህ እንዴ? ኩቻን እየጠበኩ ነበር እኮ። ኩቻን እየጠበኩ ነበር። ምን ወይ? ቆይ ደውልልሃለሁ። እሺ እሺ፣ ቻው። ወይኔ ኩቻ ምን ነው? ምን ሆነሽ ነው? አረፈደ። ውብዬ ወይ ምን ነው? ምን ነው? ምንድን ነው የለበሽው? እኔ ዩኒፎርም ነው እንዴ? ምን ለመሆን ልማር ነው? ምን ሆናለሁ? ሰው ዩኒፎርም የሚለብሰው ምን ሊሆን ነው? ወይኔ ኩቻ ምን ሆኖ ነው እንደዚህ ቆየው? ቆይ ቆይ፣ አላወራሽኝም እኮ እንዴ? ትምህርት እንዴ ያቋረጥኩትን ታውቃለህ እንዴ? ወደ ኋላ መመለስ ምን ይሉታል? ለምን ወደ ኋላ መመለሰው? እና ምን ማለት ነው ወደ ኋላ እንዴ? በቃ ከ12 ነው ያቆምኩት። 12 ተመዝግቤ ያለው ስጨርስ ገባል። ኩቻ መጣ። ወይ ወይ፣ መጣው። ምን እንደሚረፍደው በእናትህ ነው። ይሄ ደግሞ መጥቶ እንትን እያለኝ ነው። በእናትህ ይቅርታ፣ የእውነት እሱን እየጠበቅኩ ነው። እሺ ልጁን ማለት ትችል ይሄድ። ምን እየሆንሽ ነው ማለት ምንድን ነው እየቀለዳችሁ የምትለው? በቃ እኔ እንዳቆምኩኝ ታውቃለህ። አሁን አጋጣሚ ቦታ አግኝቶልኛል። ብትማር ምን ችግር አለው? ግማሽ ቀን ከዛም ቦታ ሲያገኝልኝ በቃ መማር ፈልጋለሁ። እና ዝም ብለሽ ቦታ ስላገኘሽ ሄደሽ ምናምን ቁጭ ብለሽ ከእንትኖች ጋር ከህፃናት ጋር ልትማር ነው? ለምን ህፃናት 12 ክፍል ህፃናት ነው? ህፃን ናቸው። አዎ የሆኑ ታዲያ ምን ችግር አለው? ትምህርት ህፃን ትልቅ ይላል። የለም ቆይ ለማለፍ ነው በዚህ ዘመን 12ኛ ታልፊያለሽ? አልፋለሽ። ዋናው እኮ ጭንቅላት ነው። በዘመነ ብርሃኑ ማለፍ አይቻልም። በቃ ይኸው ከኩቻ ጋር እማራለሁ። አንተ ምን እየሆንክ ነው? ኮሌጅ መማር ትችያለሽ። ቀን ባባን ትይዝልኛለህ። እኔ ምራንን አውርቼ ውብዬ እንዲህ ግማሽ ቀን አለው አይደለ? ደግሞ አምሮብሻ እንደዚህ ናሂ፣ ምን እየሆንክ ነው አንተ? አትሄድም እንደዚህ ሆነ። ትምህርት ተማር ተመረቀ እንዴ? ደስ እንደሚል ስትመረቅ ስንት ወጠጥ ያለበት ደግሞ ችግር የለውም። እኔ አለው እኔ ጋር ነው። ከኩቻ ጋር ነኝ። ከኩቻ ጋር ነው የምሄደው። ከኩቻ ጋር ስለሆነ ችግር የለውም። ፖሊስ ሳቲ፣ አንተ ቆይ ምን ሆነ ነው? ሰዓት ረፍዶብናል ነው? ምን እየሆንክ ነው? ይስተን አስተምራት ወስደ ምን ማረበት? ለአንተ እንሂድ እንሂድ እንሂድ። ቆይ መነጽሬ እንደውም አንተ ረፍበናት ኩቻ ረፍበናት። አሁን ከቢሮ መምህራን አንተ ከስንት መምህር ጋር እንደተጣለ ታውቃለህ? ምን እየሆንክ ነው? ደግሞ ስሚ፣ ወይ ወይ፣ ስራ አልሰራሽም?
አረ የተወሰነ ሰርቻለሁ ግን ጭራሽ እና የተወሰነ ወይ ለምን ነው በተደብቀሽ ትጃለሽ? ለረፍትስ ምን እኔ በሌለው በተደብቀሽ ትጃለሽ ወይ? እስቲ ስሚ እኔ እኮ ለአንተ ሰርፕራይዝ ማረጌ ነው ግን ደሞ አንተ እየደገፍከኝ አይደለም ስለዚህ ምን በቃ ሰርፕራይዝ ማረጌ መማር ካለብኝ ማራለሁ ማለት ነው። ወይ አንድና አሁን ጭራሽ ማታቂ ተዋት በቃ አውቀማለሽ ነው ማውቀ አይደለ እንደሚሄደው ውብዬ ቆይ ምንድነው አላማሽ እኔን ማሳበር ነው ለምንድን ምታብደው እንዴ ውብዬ ቆይ አለማወቅ ኃጢያት ነው አይደለም አይደለም በቃ እቀዳለን ትማር ያለሽ እኮ አይደለ እኔ መማር ፈልጋለሁ በቃ አሁን ከ12 ስራ እየሰራሽ ነው ብቻ ነው አዎ መርቴ እኮ ነው እሺ ወይ የማታ ተማሪ አረ ተማራው እንዴ የቀን ነው ጭራሽ ዞር በል በእናትህ ነው ማሳለፍ እንደዚህ ምታረገው ረፍት መብቷ ነው መብቷ ይከበር መብቷ ይከበር ለንደሱ እንደዚህ እስቲ እኔን አናግረኝ አንተ አትቆስቁሳት እኔን አናግረኝ አናገርኩሽ እና አትጂም አትማሪ አዎ እንጂ ምን ነው የራሴ መብት እኮ ነው ይሄ እንዴ አንተ የመከልከል መብት የለህም ጭራሽ ትዳር እኮ ነው ማራት አለብኝ ትዳር አይማርም ያለው ማን ነው የወለደ ሰው አይማርም ያለው ማን ነው እኔ ነገር ያምርብሻል ውብዬ ማትስ በአንድ እንደሆነ ታውቂያለሽ ማትስ በአንድ እንደሆነ ታውቂያለሽ አዎ ሻም ዞር በል ዞር በል በእናት ዞር በል ነው እንማርበት አትሄድም ሚስቴ እኔ እንድማርና እንዳልፍልኝ አትበል እንዴ በእናትሽ ውብዬ ከመማር ጋር አይገናኝም በፈጠረሽ ايه كمان مارغار ايغنانيم كوتشي يونا نغاناتلو ناوم گن تو بنات ماربت انشاء الله الكوشكو اني متني استنبني اندا اندا ماربزور بقى اي امرو بشال گن دمو ايه كمان مارغار ايغنانيم ممار كفلش يو لابتوب ممار تچالش الفلك مني تمرت بيت جي ممار نو مفلغو لمندن انت ما تسمعو ادله ما انت لمده ما تسمعو تمرت كو اوقات كو ناوم تو زور بل زور بل ناوم زور بل የራስህ ጉዳይ በሬሳይ ላይ ተርማምደሽ ትጃለሽ እንጂ በዚህ ዘመን አላስተምርሽ ለምን አይሆንማ ምክንያት እንዴ አይሆንም ምክንያት የት ልደርሽ ነው እንዴ አንተ ባባ የት እንዲደርስልህ ነው የምታስተምረው እሱ እኮ ገና ልጅ እኮ ነው እንዴ መቼም ሲያድግ መማሩ ይቀራል እኛ እኮ አሁን አብቅተናል ስራ ሰርተን ልጃችን ይወጣል ስለ ትምህርት ልንገረው አይደለም ቆይ ምን ያስከብራል አገረን ያኮራል እውቀትን እንሂድ እንገስግስ እንማራውን ውጣውን እንማራ ዞር በል ለነማር ነው ዞር በል እኔ አልፈቅ ወይ ኩታ እናንተ 11 ክፍል እየተማርክ ያለ ትልቅ ሰው የለም አለ የወለደ ሰው የለም አለ እና እኔ አትማሪ አላልኩም ይሄው ይያልከኝ አይደል እንዴ እንመካከርበት እና አልፈልግም ምክር ምን ያደርግልኛል ለመማር መመካከር ምናምን አለ እሺ ነይ ተቀምጠና በእናት ዞር በእናውም በእናት ዞር ማን በጣም ፎቶ ብነሳ ደስታዬ ውብ እየቀለደብሽ እየቀለድክብኝ ነው እንደዚህ አይነት ነገር አልፈልግም ማለት ዞር በል በቃ ዞር በል ዞር በል ዞር በል ዞር በል እኔ ምን ፈልጋለሁ ቅርታ አትሄጂም አትሄጂም በቃ ውቀት አትሄጂም እኔ አስተምርሻለሁ ብዬ አውተንበት በእናሽ በቃ ዞር በል ለለ እውቀት መማማ ቆይ ምታረጋ አንተ ማወቅ አለባት ናይ እሺ ማወቅ አለባት እና ለምን እንደዚህ ምታረጋው እሺ የትናደረችብኝ እኮ ለምን እንደዚህ ምታረጋው እንደምን ያስለቅሰሽ ለምንድን ማላለቅሰው ትማሪ ያለሽ ማከለከለሽ ለምን ለወጥ እኔ ልደግ ማለት ይሄን ለአንተ ሊያስለቅሰሽ ትማሪ ያለሽ ልትናገርት ይችላል እንደዚህ ሆነሽ እኔ አልሰድሽም የምር ማለት በቃ እኔ መብቴ ነው ምን ነው ምን ሆንኩኝ በጣም እኮ ነው ምታምሪ ይሄን ምን ይለበስኩት አይደል እንዴ ታምሪ ያለሽ እና ታዲያ ይመርብኛ እንቢ ሌላ ሰው እንዲያይብኝ አልፈልግም እንዴ ነው እኔ ቤት ውስጥ ተጎልቼ እንደሆነ ነው የምትፈልገው እንደዛ አላልኩሽም እንደዛ ያልክ እኮ ነው ያለው ኖ እሺ የማታ ተማሪ ለምንድን ነው ተመማረው እንዴ እኔ በቀን ተምሬ መመረቅ የለብኝም ስኪሪቶሽን አምጥቼልሻለሁ ዞር በል በእናትህ እሺ ተረጋጊና ወራበት ዞር በል በቃ እኔ መማር አለብኝ መማር አለብኝ የራስህ ጉዳይ ሶድሽ እኔ ፍቅር አልፈልግም ናውም ዞር በል እኔ መማር አለብኝ እኔ እኮ አልከለከልኩሽ ምንም ነው ተዝረደው ነው እኮ አንተ እኔ አትወደኝም በቃ ተው ሳንቆጣ አላደረግም ታረጋግ ተማርበት በእናትህ ሰዓት ይደብን በእናትህ ነው አንቺ ምርሽና አምርሽ ምሳሌሽው
አልሄድም በቃ እኔ ነው አለበ በቃ ከዚህ ጋር ማለት ነው ታውና ነው እሺ እናውራበትና ከተማመንበት ትሄጃለሽ ጥቅሙን እንያ ምን ነው ምንም ምታወራው ታመታለው ረ ለምንድን ነው መታለው ምትረምሰው በቃ ዞር በል ለቅርታ በቃ ዞር በል እሺ አሁን እንዴት ስለሆነ ነው እሺ በቃ እንደዚህ ሻላል አይሻልም አው ብዬ ቤት ስራ አንተ በእናትህ ቻለ ለምን ደረሰው ማታ ደምጣው በቃ አትሄጂም ሄዳለሁ እንዴ ምንድነው ትርፍሽ ዛሬ ክላስ ገብቼ ስመለስ ተመልካቴ ለምን እንደድሮ ይቀላል አይደለም እንዴ ማን ነው እንደዛ ያለው ጭንቅላት ካለ ትገባለህ ዞር በል እሱን እኮ ያው አንብብ ይያልኩት አይደል እንዴ አንብብ ይያልኩ አይደል እንዴ እሷም ታንብብ ከኔ ጋር አንድ ላይ እናንብብ ምናምን እንለወጥ እሷም ትለወጥ ትመረቅ እኔ እኮ አትማሪ ብየሻለሁ እንዴ ቆይ አሁን እኮ እኔ እኮ አላልኩሽ ነው አሁን እንደዛ ይያልኩ ነው እሱ እንዳልሽ ተማሪ በቃ ዞር በላ ግን ደሞ እናውራበታ ስመጣ ማታ ሳናውራ ነው ምን ነው በቃ ስመጣ ማታ እናውራ ነው ዛሬን በቃ ቅሪ እንዴ ዛሬ አይገርፉሽ አይገርፉሽ ነው እንዴ ቅሪ ፈተና አለብን እኮ ባንድ ቀን ፈተና ኧረ በቃ ዞር በል ባንድ ቀን እኔ እንድቀር ነው እንደምትፈልገው ዞር በል በእናትህ ነው ሰላም ማታ አረክሹ በእናትሽ ረፊ በቃ እኔ እንደዚህ አይነት ቀልድ አልፈልግም አንተ በትምህርት እንደዚህ አይነት ለኔ ሲሆን እንደዚህ ነው የምታረጋው ታዲያ ረፍ የምር እንጣላለን በቃ ውብዬ እኔ እሄዳለሁ በቃ በይ ውብዬ እኔ እሄዳለሁ ፋምቲ ፊዚክስ አንተ ተማር ጎብዘ ተማር ብያለሁ አንብብ ብያለሁ አንተ ግን እኔን እያስቀረኸኝ ነው ውብዬ እኔ ጊዜ አለው በቃ አውርተንበት ከዛ በኋላ እኔ ደስ እንዳለሽ ተማሪ እኔ ምን ለምን ይጨንቀኛል አረ በእናትሽ ተረጋግኝና እሺ በቃ ተጃለሽ ተጃሊ ዛሬ ቀርተሽ እናውራበትና በቃ ዞርም ኩሳ እኔ አንተ ራምታረው ቆምና አድርጌ ነው ፈንትረዳብኝ ለማረባት በቃ እሱ ሄድ በእንሱ ወንሱና ታሳፍርበት ተመርቃ እስቲ ዲኮር ለምን ሄድ በቃ አንተ ወጣ በቃ ሄድ ተመርቃ እኔ እስቲ ዲኮር እዚህ ጋር ተዘጋጅቶ አንተ እየተደሰት እኔ ውብዬ አትማሪ ቆይ ብዬሻለሁ እኔ እንደክፉ ሰው ለምን እንደምታይ ክፉማ ክፉ ነው ከዚህ በላይ ክፉ እኔ አትማሪ ተይ ተይ በቃ ውብዬ ተይ ሌላ ግዴ ፍይ አታውሪ ድንገት ወጣለሁ ትያለሽ እንዴ እና ማታ ስመጣ እናወራለን ተባባለና እንዴ እጃለሁ ደስ ይላል አውርተንበት እኮ መማር ትቻለሽ አይደል እንዴ በቃ ውብዬ ተይ አታልቅሽ በቃ ውብዬ ውብዬ በቃ ወይ የምር የትምህርት ፍቅር ነው እንደዚህ የሚያስለቅስሽ ትምህርት እንዴ ደስ እንደሚል አንተ ታውቃለህ በጣም ነው ደስ የሚለው እኔ እኮ እኔም እኮ ተመርቄ ያለፍኩበት እኮ ነው ብዬ እና ትመረቅ እሷም አብረን እንመረቅ ስራ መስራቱ ይሻላል ትምህርት መማሩ ይሻላል ያን ደግሞ እንነካከ ጎን እናረግም እንቆይ ንግራገር ቀዳሚና ወድ እንሰራለን ከዛም በኋላ እየቀረው ደግሞ አንተ እሺ ተማሪ እኔ እኮ መች ከለከልኩሽ እኮ ልሂድ እንዴ ሂጂ በቃ እንዴ ሂጂ ደስ እንዳለሽ አላመጣሽም እንዴ በቃ ቤቱን ጠብቀ ልጁ እንደም ቆይ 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 ስማ ወተት ምናምን ደሞ አዘጋጅቻለሁ እሺ ስማ ለልጁ ስጠው እሺ ልጁ በዝራ ጠብቅ ልክ እንደኔ ቤቱንም ይጥረግ ቤቱን ጥረግ ከዛን መንጨሰር ወጥ ምናምን አሙቅ ደሞ ቤቱን ጥረገው ውብዬ ቤቱ ተበላሽ ጥረግ አዎ አጠደደ በቃ አሳምረው ቤቱ ቡና ማፍላስ እንደጣ ለምን ነው እንደዚህ የምትናገረው ቡና አፍላ እሺ የልጁ ነገር አደረ ልጁ እንዳይወርቅ ደሞ በቃ ነው አበለሽ እኮ ጸጉር የራስ ምናምን ናሁ ከትምህርት ተለቀቀን አንተ ትምህርት በስማ በጣም ደስ ይላል በጣም ነው ትምህርት ወዴ ናሂ እንዴት ዋልክ እንዴት ነው ቡና ፈላ ናሽ በቃ ለማከረ ነው አልጀመርኩም ገና ናሂ ወዴ ሂጂ ዘውና ገና ለማክር ነው ባክህን የበናታችሁ እናንተ ቀን በቃ እሺ ገና ለማክር ነው አይ የምር ገና ለማክር ነው መማር ፈልጋለሁ ቀልድ ቀልድ ነው እንደያዝ ነው ብዬ ምን ሆነሽ ነው አደረግ ነው ፍራንክ ነው ራንል ፍራንክ ፍራንክ አሹን የወዛዛፉስ ድር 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 ድር
እንደዚህ ሊበሩ መማር ያስከብራል በእና አሁን መማር ያስከብራል ሀገርን ያኮራል ጥበብን እውቀትን እንሂድን ገዝግስ እንማራሁን ምን እንሂድን ገዝግስ እንማራሁን ምን ነው የሚባለው በቃ ተደርጋል ብራግ እንዴት ነው የማልከለክለው ባለ ምርና ደም በጣም አምሮብሻል እንዴን ያያየው እንዴን ነው ምልክሽ ፎቶ ልነሳ ያለ ነበር ግን ፎቶ ልነሳ የምር በጣም ነው ያማረብሽ ዋው የምር ያምርብሻል ውቤ በቃ በዚህ መንቀሳቀስ ነው የሆነት ያምርሽ በጣም መነጽር ይላል አሽ ጉዳረከኝ አይደለ ቆይ ጉድባል ሰራ ቆይ ታብቀኝ መትክ ምን አይነሽ ፎቃ አካዩ ቆይ ላግኝ ልጅ አፈረን ልጅ ቆይ ላግኝ አናትም ብሎ ነበርኩ ለዚህ ነው አቻው ለምደውልልኝ ቆይ እኔ ምን ባረግ ተው ምን አይነት እንደው እርቦናል እኮ በእናት ገና ከትምህርት ቤት መምጣታችን እኔ ቸግሮናል ወይኔ ክላስ ከክላስ ነው መሰለኝ የሚደውል ባይዘወይ ኩቻ በዚህ አመት ቤተሰብ ኩቻ 12ኛ ተፈታኝ ነው ጥቂት ሰዎች ነው ያለፉት አንብቦ ማያልፍ ከሆነ እኔ እንጃ እኔ ኩቻን በቃ ምን ትቀጣዋለህ ቀልድ አይደለም ሲሪየስሊ የምር ነጥብ ማያመጣ ከሆነ ቤተሰብ ሁላችሁ ኮሜንት ውስጥ እየገባችሁ ነጥብ ማታመጣ ከሆነ ትጣላን ከኛ ጋር ተጣላክ ብላችሁ ጻፉ አረ ተው እኔ አነባለሁ እግዚአብሔር ሲያመት በዚህ አመት ዳጊ ነጥብ ማያመጣ ከሆነ ከኔ ጋር ያለው ነገር እሺ ባይ ዘ ዌይ ማለት ነው እኔ ላውራ ሁለት ሰው ሶስት ሰው ያለፈ ነው እሺ እኔ ላውራ እንግዲህ እግዚአብሔር ነው የሁሉም ነገር መነሻ እና እግዚአብሔር ፍጻሜውን ያሳምርልኝ ነው ማለት አሜን እና እስቲ ከመጣም ካልመጣም መድኃኒዓለም ነው የሚያቀው ካልመጣ እኔም አነባለሁ አይ በነገራችን ላይ ማለት ነው በጣም ሰማ የሆነት ነው ሰማክ በጣም ቶፕ የተባሉ ተማሪዎች እየመጣላችሁ አይደለም ታይ እንደዚህ አትበይ ይመጣል እንደዚህ አይነት ጫና እንድታሳድርበት አልፈልግም እንደ ጫና ለም ታሳድርበታለህ እሱኮ ጎበዝ አንባቢ ነው ባይ ዘ ወይ እስካሁን በጣም በደረጃ የሚወጣ ልጅ ነው እስካሁን ድረስ አልወደቀም አሪፍ ውጤት ነው የሚያመጣው ሶ 12 ያክፍልም አሪፍ ውጤት ያመጣል ግን ደግሞ በጣም ቶፕ የሚባሉ ተማሪዎች በጣም ውጤት ይያጡ እየተጨናነቁ ያንብብሱም ቶፕ እኮ ነው አነባል ታዲያኔ እኮ ቶፕ አይደለም ማለት ነው ያነበቡ ራሱ ውጤት አልመጣላቸው ሰዎች አሉ ስለዚህ ጫና እንዳትተሰደሩበት እንዳትጣሉት ማለት ነው ናውም ተጣሉት ይያለ ነው ግን እንዳትጣሉት እናንተ ምን ሆናችሁ ነው ረሳችሁኝ እኮ ነው ዞር ወዲህ ኡሚ አለቱን ባልሰማ አልሰማ ምን ነበር ያለችሁ ምን ነበር ያለችሁ የኔን እንዴት ወጣ እሺ ምን ተሰማው ግን ተማሪ በመምሰሌ እንደዚህ ባለም ግን አይ አለባብስ ሻምሮ በጣም አምሮብሻል ማትዝታ ይምናም ቀሰቀሽኝ ምናምን የዛሬ ስንት አመት ያለኝን ትዝታ በዚህ አጋጣሚ ቤተሰብ እኔ ሙሩቅ ነኝ አንድ ዲግሪ ያለኝ እንድታቆብዬ ነው ያቀለ 3.7 ነው ዋው ያው ዩቲዩበር ነኝ መምህርም ነበርኩኝ በዚህ አጋጣሚ እኔ ቀድም እኮ ላውራ ነበር ውብዬ ምን አፈን ያዘታለ ትምርት ጥሩ ነው ተማሩ ጎለጎን ግን ወደ ቢዝነሱ ምናን ብትገቡ ሪኮመንድ አደርጋችኋለሁ ግን አንድ ጥያቄ እንደሚፈቅደው ብትሆኑ ጥሩ አንድ ጥያቄ ልጠይቅ እሺ ሴቶች አግብተው ከወለዱ በኋላ ባለትዳር ሆነው ከዛ እንደገና ልጅ ከወለዱ በኋላ መማር አልችልም የቤትም መቤት ነኝ ልጅን ትቼ ወይ ደሞ ልጅሽን ትተሽ ልጅሽን አርፈሽ ጠብቂ ምናምን የሚሉ ማባወራዎች አሉ ሴቶችም እንደዚህ አይነት አስተሳሰብ አላቸውና አንተ ምን ትላለህ እንደዚህ አሁን አቅም ያላቸው መማር የሚችሉ ፍላጎት ያላቸው ሴቶች ምን ትላለህ እኔ ያው ቢማሩ ጥሩ ነው ፍላጎታቸው ከምንም በላይ ትምርት ከሆነ ትምርት ደግሞ ስለሽ ምትማሪው ለስራ ብቻ አይደለም
ስለሽ አይምሮንም ሰፋ ለማድረግ ሰፋ አርጎ ለማሰብ ለማወቅ ያልተማረን በዚህ አጋጣሚ በጣም ሰፋ አርጎ የሚያስቡ ከተማሩት በላይ የሚያስቡ ሰዎች ብዙ ሰዎች አሉ። በተለይ ገጠር ላይ አሁን ብትጂ እንደዚህ በሃይማኖት ምናምን የበለጸጉ አባቶች እህቶች ወንድሞች ኖርማል ከተማረው ዶክተሩን የሚያስነቅ ውቀት አላቸውና በዛው ልክ መማር ያው ለስራም ለሁሉም ከሰው ጋር ላለሽ መግባባትም የተለያዩ የሳይኮሎጂ ኮርሶችም ስትወስጂ ሰውን እንዴት መረዳት እንዳለብሽ ብዙ ነገሮችን ትማሪያለሽ። ለስራሽም ለእንጀራሽም ያ ነገር መሰረትሽ ነው መማርሽ። እኔ መማሬ ጠቅሞኛል ስልሽ መምህርም ሆኜ ማለፌ ከዛ ዲግሪ ቢዝነስ ማኔጅመንት ይዣለሁ ለቢዝነስ ስራዬ ያ ትምህርት የሆነ ግብአት መማሬ ጠቅሞኛል በጣም። እና መምህራኖቻችንን ከልብ እናመሰግናለን። የእውቀት አባቶቻችንን ቤተሰቦቻችን ሳይማሩም ተምረውም ያስተማሩ ቤተሰቦቻችንን ከልብ እናመሰግናለን። ጎረቤቶቻችንን ትምህርት ቤትም እየቆነጠጡ ምናምን ያሳደጉ መምህራኖቻችን በዚህ አጋጣሚ በጣም እናመሰግናለን። ለምን እኔ መምህርም ስለሆንኩኝ ያው ለመምህር ትልቅ ክብር አለ። ምክንያቱም ምን ያህል ሳክሪፋይ አድርጎ እንደሚያስተምር ስለማቅ ያ ነው። እሺ ቲቸር እናመሰግናለን መምህር መምህር እና ለማንኛውም ትምህርት እድሜን አይወስንም እድሜ አይገድብም እና ማናችሁም ማንኛውም ሰው የመማር ፍላጎት ካለው ሂዶ መማር ይችላል። አግብተሽም ወልደሽም ከሆነ መማር ፍላጎቱ ካለሽ መማር ትችያለሽ። ባሉበት ለምሳሌ እንዳንቺ አሁን አረብ ሀገር ሄዶ ያሉ ባሉበት በኦንላይንም መማር ይችላሉ። መማር ከፈለጉ ተምረው ምናምን አሁን ደግሞ በጣም ተሻሽሏል ጊዜው። ያው ለስራ ብቻ አይደለም ሲመጡ ሌላ ቢዝነስ ቢከፍቱም ለዛ ቢዝነስ መማራቸው የሆነ ጥቅም አለውና ከውቀት አንፃር ስራም ሲሆን የተሻለ ደረጃ ያደርሳልና በአጠቃላይ የተማራችሁ ያላችሁ 12ኛ ክፍልም የወደቃችሁ የተለያዩ ኦንላይን ቢዝነሶችን ሞካክሩ፣ ስሩ፣ ተንቀሳቀሱ፣ ጎን ለጎን ኮርሶችን ውሰዱ፣ የእጅ ሙያ ስራዎችን፣ የተለያዩ ስራዎችን፣ የኮምፒውተር እንትኖችን። አሁን ዲጂታል ማርኬቲንጉ በጣም እንትን እያለ ነው። ማርኬቲንግ ነገር ተማሩ። በአጠቃላይ እነዚህ ኦንላይን ቢዝነሶች ላይ ተሰማሩ። ማህበራዊ ሚዲያ ላይ እንትን በሉ። ለማንኛውም ሳትራፕቶፕና እኔ እኮ ግራ ገብቶኝ እኮ ትምህርት ቤት ገባን እንደዚህ ይላል። እሺ በቃሽ ትቻለሁ ትቻለሁ። ለማንኛውም ሚስቴ በጣም አምሮባታል። እስቲ ተሸክሚያት ሉሰዳት። አረ ምንሽ ነው እ ነስቲ አስቲ ወይ አንቺ እንደምታረ ነው። እሺ ግቡ ግቡ ቀጥ ግቡ። ወደ ቤት የሚያስገባኝ ያው እንወዳችኋለን ቤተሰብ። ላይክ ሼር ሰብስክራይብ ማድረጋችሁ እንዳትረሱ። ቻው። ምንድን ነው ቆይ እናንተ